ባሮቼም ከኔ በጠየቁህ ጊዜ እንዲህ በላቸው፣ እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። የአላህ መልእክተኛ ሰላምና እዝነት በሳቸው ላይ ይሁንና እንዲህ አሉ፣ የተባረከውና የላቀው ጌታችሁ ሕያውና ለጋሽ ነው። ባሪያው እጆቹን አንስቶ የለመነው እንደሆነ ባዶ እጆቹን ሊመልሰው ያፍራል። የመልካሞች ጥሪ። አላህ ሆይ ባዘዝካቸው መልኩ የሚታዘዙ ሕዝቦችን ፈጥረሃል፣ ለፈጠርካቸው ዓላማም ሰርተዋል። ያንተ እዝነትህ እነሱ እንዲታዘዙ ማድረግህን አንተ የአዛኞች አዛኝ ጌታ። አላህ ሆይ በእኔና በአንተ መካከል ወንጀል አለብኝ፣ በእኔና በሰዎች መካከልም ወንጀል አለብኝ። በአንተና በእኔ መካከል ያለውን ወንጀሌን ማረኝ፣ በእኔና በሰዎች መካከል ያለውን ወንጀሌን ደግሞ አንተ ሁንልኝ፣ በችሮታህ ድረስልኝ። አንተ ምሕረተ ሰፊ ጌታዬ ሆይ ጌታዬ ሆይ በጣም ችግሩ የባሰበት ሰው ጥያቄ ጠይቀሃለሁ። ጉዳዩ የጠናበትን ሰው ከአንተ ያለውን ነገር ፍላጎቱ የበዛ የእነዚህን ሁሉ ጥያቄ ጠይቀሃለሁ። ጌታዬ ሆይ በወንጀል ምክንያት ቅጣት ቢያስፈራኝም ያንተን መልካም ነገር ለማግኘት ያስገበግበኛል። ይቅር ካልከኝ ካንተ በላይ ማን የተገባለ? ብትቀጣኝ ደግሞ ካንተ ወደ ማን ይሸሻል? ጌታዬ ሆይ ስራቸውን ጥርት አድርገው ከሚሰሩት ውጪ የማትቀበል ከሆነ እያቀላቀሉ ለሚሰሩትስ ማን ይድረስ? ለበጎ አድራጊዎች ብቻ ቸር የምትሆን ከሆነ ለወንጀለኞችስ ማን ይድረስላቸው? ጌታዬ ሆይ በወንጀሌ ወደ አንተ ሸሸው፣ ስህተቴን ወደ አንተ እናዘዛለሁ። ተስፋ ከቆረጡት አታድርገኝ። በየውመ ልቅያማም ሰዎች በሚቆሙበት ጊዜም አትያዘኝ። ጌታዬ ሆይ አላህ ሆይ በመልእክተኛ በማይጽፉ በማያነቡት ነቢዩ መሐመድ ላይ በቤተሰቦቻቸው፣ በሚስቶቻቸው፣ በዘሮቻቸው፣ መልካምና ንጹሕ በሆኑት ባልደረቦቻቸው ላይ ሰላምና ሰላት አውርድ። ባሮቼም ከኔ በጠየቁህ ጊዜ እንዲህ በላቸው፣ እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። የአላህ መልእክተኛ ሰላምና እዝነት በሳቸው ላይ ይሁንና እንዲህ አሉ፣ የተባረከውና የላቀው ጌታችሁ ሕያውና ለጋሽ ነው። ባሪያው እጆቹን አንስቶ የለመነው እንደሆነ ባዶ እጆቹን ሊመልሰው ያፍራል። የመልካሞች ጥሪ።